አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም ጤና ፍቅር ተመኘውላችሁ። ውዶች አዲስ ፕሮግራም ተጀምሯል። እንግዲህ ያው ፕሮግራሙ ያው አስተያየት ስለበዛበት ማለት ነው በዝቶበታል። በውስጥ መስመር አንዳንድ ሰዎችን አናግሬያለሁ። ለማንኛውም እስኪ ሲጀመር ነው ክፍተትና ጎደሎ የሚታወቀው ተብሎ ዛሬ አዲስ ፕሮግራም ነው። ፕሮግራሙ ምን መሰላችሁ? ዚያራ ነው። ዚያራ አሁን ላይ እዚህ ባለሁበት ቦታ ሁኜ የሚሰራው ዚያራ እንዴት መሰላችሁ? እናንተ ለምትወዱት ለምታከብሩት ሰው ዱባይም ልትሆኑ ትችላላችሁ፣ ሳውዲ አረቢያም ልትሆኑ ትችላላችሁ፣ ወይንም ደግሞ ኮየትም ባህሪንም የትም ሀገር ይሁን ብቻ ዞሮ ዞሮ በምትኖሩበት ሀገር የሚኖር ሰው ለሱ ቤተሰቦቹን እንዲዘይር እናንተ ስጦታ መስጠት ማለት ነው። ምንድነው የምትሰጡት? ለምሳሌ ዱባይ ካላችሁ ለከሌ ቤተሰባችሁን ዘይሩልኝ፣ ቤተሰብ እንዲዘይር ብላችሁ ሰርፕራይዝ ታደርጉታላችሁ። ምንድን ለምሳሌ የ15 ብር ሄሎ ካርድ ወይ ደግሞ የ15 ብር ፋይፍ ካርድ ሊሆን ይችላል። ለዚህ ለከሌ አባባሉ እንደዚህ ብላችሁ ለቤተሰቦቹ እንዲደውል ወይም ደግሞ ቤተሰቦቿ እንድትደውል ይህንን የካርድ ስጦታ ስጡልኝ ብላችሁ መስጠት ትችላላችሁ። ለዛሬ ለምሳሌ አንድ እህታችን በስበቡም ማስታርቀኝ፣ ከዛም እንደገና ደግሞ ይህንንም ስጦታ ቤተሰቦቿን ደውላ እንድትዘይር እንትን በሉ። ያ ማለት ግን ያኔ ቤተሰቦቻቸውን የምትዘይሩበት ያጡ ብቻ አይደለም፣ ጓደኝነታቸውንም ለማጠንከር ስጦታ ያኔ ሙሐባን ወይም ደግሞ ውዴታን ስለሚጨምር ያንን እንትን ባህላችንን ለማሳደግ እንጂ ለሌላ አይደለም። በነገራችን ላይ ይህ ዚያራ አገር በምገባ ሰዓት ደግሞ በስነ ስርዓት ቤተሰቦቻችሁን የሚዘየርበት ፕሮግራም ነው። አሁን ላይ ግን እዚህ ባለሁበት ሁኜ ግን ልሰራ የምችለው ይህንን ስለሆነ ሁላችሁም ኩዌትም ካላችሁ ኩዌት ላለ ጓደኛችሁ ካርድ ገዝታችሁ መስጠት ትችላላችሁ። ለቤተሰብ የሚያስደውል ነው። ባይሆን እዛው ባይሆን ይሻላል ባይነኝ እንደኔ ማለት ነው። ዞሮ ዞሮ ችግራቸውን የምታውቁት የዳታ ሊሆን ይችላል። በቃ እነሱ የሚጠቀሙትን እናንተ ስለምታውቁ ይሄኛው ካርድ ይድረስልኝ በእናንተ በኩል ይሄንን በእንደዚህ አድርጋችሁ ስጦታ ለከሌ አባባሉ እንደዚህ ብላችሁ ከነ መልእክቱ አድርጋችሁ ትልኩልናላችሁ። ለምሳሌ ለዛሬ አንዲት እህታችን ምን ብላኛለች? ለጓደኛዬ በጣም ለመወዳት ለማከብራት ጓደኛዬ ይህንን ካርድ ገዝታ ልካልኛለች። ይህን ካርድ አድረስልኝ፣ በዛውም ደግሞ የበደልኩሽ ካለ አፍ በይኝ፣ ትንሽ ቅሬታ ውስጥ ገብተናል አውቃለሁኝ፣ ግን ሁሌም ከልቤ ነሽ የሚል መልእክት ልካለች። እንግዲህ ደውሌ እሱንም ማደርስ ይሆናል፣ ትከታተሉታላችሁ። እና በዚህ አይነት መልኩ ነው። ያው ግን ግዴታ የተጣላ መሆን የለበትም፣ የተጣላ ላይሆን ይችላል። ግን ለምትወዱት ለምታከብሩት ጓደኛ ለውስታዛችሁ ሊሆን ይችላል፣ ወይም ደግሞ ለባሎቻችሁ ሊሆን ይችላል። ብቻ ለሰርፕራይዝ ማድረግ ለምትፈልጉት ሰው ከፈለጋችሁ ወደ ሀገር መደወያ፣ ከፈለጋችሁ ዳታ ልትሞሉለት ትችላላችሁ። ከፈለጋችሁ የፈለጋችሁትን መልእክት በእኛ ቻናል በኩል የምናስተላልፍላችሁ ይሆናል። አገር ቤት ስንሄድ ደግሞ ጎራ እንላለን፣ ወደ ቤተሰቦቻችሁ ዘንድ እንሄዳለን፣ እንዘይረላችኋለን ማለት ነው። እና እንደዛ ነው። ዚያራ የሚለው ፕሮግራም እንግዲህ ዛሬ ቁጥር አንድ ይጀምራል ማለት ነው። የምትከታተሉት ይሆናል። ሀሳብ አስተያየታችሁን አዲስ ፕሮግራም ስለሆነ ከታች ባለው እንትን ላይ ከታች ኮሜንት ላይ የመሰላችሁን አስተያየት ልትሰጡ ትችላላችሁ። ኢንሻአላህ የሚጨመር የሚቀነስ ካለው ማለት ነው። ጀዛኩሙላሁ ኸይር። እስኪ አሁን ወደ የእህታችን መልእክት ወደ ማድረሱ ይዣችሁ አልፋለሁኝ። የእህታችንን መልእክት አድርሼ ከዛ በኋላ የምንገናኝ ይሆናል። እስከዛው አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስኪ ወደ እህታችን ዘንድ እየደወልኩኝ ነው። ምናልባት ካነሳች እንግዲህ ያው አብረን የምናየው ነው የሚሆነው። አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ነው? ይቅርታ መጥፎ ሰዓት ደወልኩኝ። መልእክት ይዤ ነበር የመጣሁት ከምደውልሽ ከማሜ ቲዩብ ቻናል ነው። ታወቅሽው? ማሜ ቲዩብ ቻናል አ መልእክቱ አንዲት እህታችን ላንቺ ይቅርታ መልእክትና ከዛ እንደገና ደግሞ ቤተሰብሽን ዘይሪ ብላ ደግሞ ወደ ሀገር የሚያስደውል ካርድ ልካልሽ ነበር እና እሱም መልእክት ለማድረስ ነው። እና ይቅርታውን ደግሞ ያው ሰውን እኛ በደል አናዘራዝርም፣ ግን የሰው ልጅ የተለያየ ነገር ሊቀያየም ሊጋጭም ይችላል። ግን አለ አይደለ ያ የሚጋጭበት ነገር ወይ ቁም ነገር ሊኖረው ይችላል፣ ቁም ነገርም ላይኖረው ይችላል። የሆነ ይሁን ዝሮ ዝሮ ያው በዚህ ምድር ላይ እየተጣሉ ይቅርታ እየተጠያየቅን ምናምን ነው የምንኖራት። እና ስለዚህ አንቺ ስለ ይቅርታ ምን ታስቢያለሽ? አልገባኝም። ያኔ ይኸውልሽ አንዲት ጓደኛሽ ያንቺ ጓደኛ ማለት ነው ጓደኛዬን ባላወቅኩት መልኩ አስከፍቻታለሁኝ፣ ስለዚህ ይቅርታ ጠይቅልኝ። እኔ የይቅርታ ፕሮግራሞችን አዘጋጃለሁ ብዙ ጊዜ ማለት ነው። እና ይቅርታ ጠይቅልኝ፣ አስቀይሜያታለሁ፣ አስከፍቻታለሁኝ እያለች ነው። እና ይቅርታዋን እንድትቀበይ ደግሞ አንቺ ስለ ይቅርታ ያለሽን አስተሳሰብ መጀመሪያ ማወቅ ስላለብኝ ነው። እሺ፣ ያስቀየመሽ ሰው ከሌለ እንግዲህ በቃ እሺ። ምናልባት የሆነ ትንሽ ተዘጋግተሽ ምናምን የተዘጋጋሽው ሰው የለ? እውነት በቃ እንደዛ ከሆነ ካልተቀያየማችሁ ኸይር ነው፣ ደስ የሚል ነገር ነው። እሷ ያስቀየመችሽ መስሏት ነው ማለት ነው። ቢሆንም ግን በአንተ ፕሮግራም አማካኝነት ለቤተሰቦቿ እንድደውል በቃ ስለምወዳት ብቻ እስኪ ዛሬ ዚያራ ላድርግላት ብላ ፋይፍ ካርድ ልካልሻለች እና አሁን በውስጥ ልክልሻለሁ። የላከልሽ የእሷ ስም ነው። አንዱን ፊደል ልንገርሽ ማለት ግልጽ ማድረግ ግልጽ እንዳይሆን ስማችሁ ያንቺንም የእሷንም መጥቀስ አልፈልግም እና የመጀመሪያ ፊደሏ ሀ ነው። አዎ አንተ ምንድን ነው? አልሰማሁሽ። እኔ እኮ ስራ እኔ አልገባሽም መሰለኝ። እኔ በዩቲዩብ ላይ እንደዚህ አይነት መልእክቶችን አስተላልፋለሁ። መልእክቶችን ደግሞ ሳስተላልፍ አንድ ሰው ለሚወደው ስጦታ ይሰጣል። ለሚወደው ሰው የካርድ ስጦታ ይሰጣል። እንደዛ ነው ፕሮግራሙ። ስለዚህ አሁን በዋትስአፕ ልክልሻለሁኝ። ያው ቤተሰቦችሽን ደውለሽ ትዘይሪያቸዋለሽ ማለት ነው። ያው ይህን ያህል ነው የምትወድሽ። እንግዲህ ጓደኛሽ ደግሞ ከልቧ ያኔ በዚህም በስበቡ ውዴታዬን ንገርልኝ። በጣም ነው የምወዳት። ብዙ ነገር አስባለሁ ከእሷ ጋር ወደፊት። አላህ ሱብሃነሁ ወተዓላ ያሳካልሽ በሉኝ ብላለች። እንግዲህ መልእክቱ እንደደረሰች ተስፋ አደርጋለሁ። በቃ ኢንሻአላህ እኔ አሁን በዋትስአፕ እንደውም አሁን ዋትስአፕ ላይ ግቢ፣ እዚሁ እንትን ደረሰኝ ስትይ መስማት ፈልጋለሁ። እሺ፣ አትዝጊው። ቆይ ይሰማሻል? አሎ። እስኪ ያው አሁን ልላክላትና ከዛ ደረሰኝ ስትል እንትን ማለት አለብን። አይዋ እሺ።
ያው አሁን እንግዲህ ልኮላታል ኦሬዲ መልሰን እንጠይቃት ደረሰሽ ወይ ብለን። የሰው አደራ ያው ማድረስ አለብን። ደረሰሽ አይደል? በቃ ስለዚህ እንግዲህ ደውለሽ ያው እነሱንም ዘይሪያቸው ጓደኛሽም ደግሞ ምን ያህል እንደምትወድሽ ተረጅና ሰላም አለይኩም በጣም ወድሻለሁ በያት። አንቺም አላህ ይጠብቃችሁ እስከ መጨረሻው እስከ አላህ ሱብሃነሁ ወተዓላ በአርሽ ጥላ ስር ከሚሰበስባችሁ ያርጋችሁ ማለት ነው። አሜን ያ አላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ይህ ፕሮግራም ትንሽ ሊያደናግር ይችላል፣ ያልተለመደ ስለሆነ ያው የመጀመሪያ ጊዜ ሲሆን ነው። ያው ወደፊት ግን እየተለመደ ይሄዳል ብዬ ተስፋ አደርጋለሁ። ስለዚህ ውዶቼ ለምትወዱት፣ ለምታከብሩት፣ ለምትሳሱለት ወዳጃችሁ የካርድ ሊሆን ይችላል፣ የዳታ ስጦታ ሊሆን ይችላል፣ በምትኖሩበት ሀገር እሱ ያስፈልገዋል የምትሉትን ስጦታ መሰጣጣት ትችላላችሁ። በራችን ክፍት ነው። ዛሬም ነገም ኮሜንት ላይ ስጦታ መስጠት ፈልጋለሁ ብላችሁ ማሳወቅ ትችላላችሁ። ወይም ደግሞ በፌስቡክ ፔጅ ላይ ማሜቲዩብ በሚለው ኢንቦክስ ብታደርጉልኝ ይደርሰኛል። ኢንስታግራም ላይም ማሜቲዩብ ብላችሁ ብትጽፉ ይመጣልኛል። እናንተ መልእክት አደርሳለሁ ማለት ነው። ስልክ ቁጥሬን የምታቆም በስልክ ቁጥሬ በዋትስአፕ መስመሬ ማድረስ ትችላላችሁ ማለት ነው። በዚህ እንትን በዚህ ፕሮግራም ዙሪያ ያላችሁን ሐሳብ አስተያየት ኢንሻአላህ ተዓላ ጠብቃለሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።